ሰላም ውድ የመፍቴ ቻናል ተከታታዮቻችን ዛሬም እንደተለመደው የተለያዩ መረጃዎችንና መፍቴዮናሉ ብለን ያሰብናቸውን ከተለያዩ ምንጮች ሰብስበን ይዘንላችሁ መተናል እስከመጨረሻው አብራችሁን ቆዩ በዚህኛው ቪዲዮአችን ላይ ከzodiac ሳይናችን ላይ በመነሳት ከናንተ ኮከብ ጋር ተመሳሳይ ኮከብ ያላችሁን ታዋቂ ሰዎች ከሀገር ውስጥም ሆነ ከሀገር ውጪ ዘንላችሁ ቀርበናል ከዚህ በፊት የሰራነው ከzodiac ሳይን ጋር የተገናኘ ስለ ባህሪያችን የሚያወራውን ቪዲዮ ሊንክ ከታች አስቀምጬላችኋለሁ መመልከት ትችላላችሁ። ኤሪስ ከመጋቢት 13 እስከ ሚያዝያ 12 በዚህ ኮከብ ስር የሚገኙ ታዋቂ ሰዎች ቻርሊ ቻፕሊን ጃኪ ጃን ኃይሌ ገብረስላሴ ማሪያ ኬሪ ሴሊን ዲዮን ሞፋራ ደራርቱ ቱሉ ታውረስ ከሚያዝያ 13 እስከ ግንቦት 12 መለስ ዜናዊ ስብሃት ገብረ እግዚአብሔር መስፍን ወልደ ማርያም ሆ ቺ ሚን ሳዳም ሁሴን አዶልፍ ሂትለር እና ዴቪድ ቤካም ጀመናይ ከግንቦት 13 እስከ ሰኔ 12 ዶናልድ ትራምፕ መንግስቱ ኃይለ ማርያም ግርማ ብሩ አስራት ወልደየስ አሌክሳንደር ፑሽኪን ሞርጋን ፍሬማን አና ፍራንክ ታቦን ቤኪን እና ጆን ኤፍ ኬኔዲ ካንሰር ከሰኔ 13 እስከ ሐምሌ 12 ማንዴላ ጆርጅ ደብሊው ቡሽ ኦሳማ ቢላደን መራራ ጉዲና የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሊዮኔል ሜሲ አንጌላ መርከል ቶም ክሩዝ ቢል ኮዝቢ እና ማይክ ታይሰን ሊዮ ከሐምሌ 13 እስከ ነሐሴ 12 ጸጋዬ ገብረ መድን አበበ ቢቂላ ኡዜን ቦልት ባራክ ኦባማ ማዶና ጄኔፈር ሎፔዝ ዊትኒ ሂውስተን ማሪዮ ባላቶኒ ናፖሊዮን ሄነሪ ፎርድ እና ቢል ክሊንተን ቪርጎ ከነሐሴ 13 እስከ መስከረም 12 ቢዮንሴ ማይክል ጃክሰን ማዘር ትሬዛ ኮቢ ብራያንት በሽር አላሳድ ነጋሱ ጊዳዳ ተስፋዬ ገብረአብ እና ያሲን አራፋት ሊብራ ከመስከረም 13 እስከ ጥቅምት 12 ጥላሁን ገሰሰ ሐዲስ አለማየሁ ማሞ ወድነ ማህተመ ጋንዲ ቭላድሚር ፑቲን ዴዝሞን ቱቱ ኤሚኒየም አርሴን ቬንገር እና ዊል ስሚዝ ስኮርፒዮን ከጥቅምት 13 እስከ ህዳር 12 ሊዮናርዶ ዲካፕሪዮ ሂላሪ ክሊንተን ዲያጎ ማራዶና ፔሌ ዋይን ሩኒ ፓብሎ ፒካሶ ሳጂታሪየስ ከህዳር 13 እስከ ታህሳስ 12 ሙላቱ አስታጥቄ ብርሃኑ ነጋ ኃይሉ ሻውል አባዱላ ገመዳ ጄዚ
ሪያንጊክስ ማኦ ዜዱንግ እና ዊንስተን ቸርችል ካፕሪኮርን ከታህሳስ 13 እስከ ጥር 12 ለደቱ አያሌው ግርማ ወልደ ጊዮርጊስ ስዩም መስፍን ታምራት ላይኔ ኤልቪስ ፕሪስሊን ጂም ኬሪ ዴንዘል ዋሽንግተን ሚስተር ቢን መሐመድ አሊ እና አብርሃም ሊንከን አኳሬስ ከጥር 13 እስከ የካቲት 12 ጆርጅ ዋሽንግተን ሮዛ ፓርከር ቻርልስ ዳርዊን ጋሊሊዮ ጋሊሊ ኢሳያስ አፈወርቄ ቦብ ማርሊ ሉዊስ ሹዋሬዝ ማይክል ጆርዳን እና ሻኪራ ፓይሲስ ከየካቲት 13 እስከ መጋቢት 12 ሊያ ከበደ ቅጣው ጅጉ በየነ ጴጥሮስ አልበርት አንስታይን ሮበርት ሙጋቤ ጀስቲን ቢበር ሪሃና ሳሙኤል ኢቶ እና ዲዲየር ድሮግባ ዞዲያክ ሳይናችን በመነሳት ከኛ ኮከብ ጋር የሚዛመዱትን ታዋቂ ሰዎች በዚህ መልኩ አቀርበንላችኋል። ለዛሬ ይዘንላችሁ የመጣነው ይሄንን ይመስል ነበር። ሐሳብ አስተያየት ካላችሁ ኮሜንት አድርጉልን። ላይክ ሼር ሰብስክራይብ እንዳይረሳ እናመሰግናለን።